آمنا بقيادي هيا يوم الرحيل فؤادي سرتم وسار دليلكم يا وحشتي الشوق أقلقني وصوت الحادي بسم الله الرحمن الرحيم الحمد لله وصلى الله وسلم وبارك على عبده ورسوله محمد وعلى آله وصحبه وسلم تسليما كثيرا أما بعد والسلام عليكم ورحمة الله وبركاته وعليكم السلام ورحمة الله وبركاته ودي يا أفريكا تي في تايوش يه كحج قربة يا عزة ودن أنت يدرس يا الله يحج وقوش بميل حكايات الحج حج اسم يتلايو يتلايو حج يدرقو يا الله سبحانه وتعالى باريوش الله لزيلة اللي الدل يوفقات شو يتلايو لمدوشات እንዲሁም ደግሞ በሀጅ ጉዟቸው ላይ ያጋጠማቸውን የተለያዩ ክስተቶች የሚያወጉን የሆነበት ልዩ ፕሮግራም ነው በዚህ ፕሮግራም ላይ የተለያዩ ትምህርቶችን እናነሳለን እንደቀደመው ክፍል ሁሉ ከተለያዩ ክስተቶች ጀርባ የምንማራቸው ትምህርቶች አሉ ከክስተቶቹ ጀርባ የአላ ስብን ተላን ጸጋ የአላ ስብን ተላን ፈል ትሩፋቶቹን የምናይበት ስለሆነ እንደተለመደው ዛሬም ከሸክ ሙራድ ዑመር ጋር የምናደርገውን ቆይታ እንድትከታተሉ በአክብሮት ጋብዛለሁ ሸከና እንኳን በደህና መጡ እንኳን በደህና ቆያችሁን አልሐምዱላ አላ ሀ ተውፊቅ ላ ሀ ሊቃ ልሙባረክ እንሻላ ጀዛኩም ላ እንግዲህ እንደው ለሐጅ ሁሉም በፊት የሚኖረው ጉጉት እንደው አላ ጥንታዊ በተለያየ በትላልቅ ገለጻዎች የገለጸውን ቁርአን የወረደበትን አካባቢ እንደው ሰሐቦቹ ነቢ ስ የረገጡትን ምድር አይቶ መምጣት ትልቅ ጸጋ ነው እና እስቲ ከነበራችሁ ሸውቅና ጉጉትን ጀምር ከመሄዳችሁ በፊት ምን ይመስል ነበረ ስብናላ አልሐምዱላ ሰላቱ ሰላሙ ላ ረሱልላ ላ ላ ለ ወሰለም እንግዲህ አልሐምዱሊላህ إيه بيت الله الحرام بتارك ندم التوك أو نبي الله إبراهيم عليه السلام كل جاتشو إسماعيل عليه السلام قالوا هنا يعني نبيس على لون هنا تاب تارك آه النوق وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم ربنا وجعلنا مسلمين لك ومن ذريتنا أمة مسلمة لك وأرنا مناسكنا وتب علينا إنك أنت التواب الرحيم يالو مسرة ستلو دعاء يدرجون أن وجعلنا مسلمين لك ومن ذريتنا أمة مسلمة كزام جنب أبو هلال الله سبحانه وتعالى أمرهم أن يؤذن في الناس وأذن في الناس بالحج يأتوك رجال وعلى كل ضامر يأتينا من كل فج عميق ليشهدوا لهم منافع إن يعني إيه تارك آه يتوق أنا إن إيه أينت كما جمر يا جمرو بزي ملكو يتمسرة ቦታ ቤት ቦታ ማንም አይነፍቅ አለ በተለይ ወደ ሀበሻ ወደ ኢትዮጵያ ስንመጣ እንጃ ማንም ሰው ያንን ቦታ ባየ ነው ብሎ የማይናፍቅ የለም ከዛም ባሻገር ደግሞ ነቢዩ አሽረፉ ልቅላህ ለ አፍሉ ሰላት ተስሊም ከተላኩ በኋላ መህቢጡ ልዋሒ የተወለዱበት ነው ወሒ የወረደበት ነው የመጀመሪያ ይህን

ስራው እዛ አካባቢ ስለሆነ ሚና አካባቢ እንሰራለን አዳራችን ግን እዚያው መካ ዙሪያ ነው ሚና ያው አንድ የሚደረግበት ቦታ ነው ማለት የተወሰነ ትራንስፖርት ተከፍሎ የሚሄድበት ቦታ ነው እና በሀጅ ጊዜ ያው ረሜል ጂማር የሚካሄድበት ነው የስምንተኛው ቀን የሚታደርበት ነው ማለት ነው ስራችሁ እዛ ነው ነው እንዲሁም አሁን ያለው በይተ መንግስት አልመሊክ አብደላህ ቤተ መንግስት ሚና አሚና ላይ ማለት ነው ያ በሚሰራበት ጊዜ እኔ እዛ ሰራ ነበር ከፍታ ቦታ ላይ አለች እዛ ላይ ለ እዛ ሸሪካው ቀጥሮን እንሰራ ነበር እና ቦታውን አውቀዋለሁ በደንብ ማለት ነው እና ሐጅ ዑምራ አደረግኩኝ በዛ አጋጣሚ ተናዒም ወጣ ብለን አሕረምናን ዑምራ እናደረግ ነበረ እንደዚህ እንደ ሲመቸን ማለት ነው ሰዓት ስናገኝ ክፍተት ሲኖር ስናገኝ ማለት ነው ከዚያ በኋላ ሐጅ ደረሰ ይህንን አጋጣሚ ተጠቅመን ስለዚህ መጀመሪያ በምራ ነው ከዕባ ያያቸውበምራ ነው ከዚያም በኋላ ደግሞ የአጋጣሚው ጧፍ እናደርጋለን ጧፍ እናደርጋለን ምክንያቱም ስራ ውለን መጠን ዕልም አለ ሀለቃ ዕልም እያአለ እናዳምጣለን ስንፈልግ ጧፍ እናደርጋለን ጧትም ተነስተን መጠን ሱብህን ሰግደን ወይም ከሱቢ በፊት መጠን ጧፍ ነው የምናደርገው በነገራችን ላይ ያው መስጅድ ሲገባ እዚያ ረካአተይል ተሐየተ መስጂድ እንደሚሰገድ እዛ ጧፍ ነው የምናደረገው ገብተን ጧፍ አድርገን ነው የምንቀመጠው ማለት ነው በዚህ በዚህ የተወሰነ ጊዜ አልሐምዱሊላህ አሳልፈናል እዛ እና ሐጅ ሲደርስ እንግዲህ ለሐጅ እስከሚደርስ ድረስ እንደው አላ ስብን ወተላ አቋራጥኝ እንዳይዘው በጣም ዱዓ እናደረግ ነበረ ደረሰ ከዚያ በኋላ አሕረምነ ያው የመካሰው እዛው ነው የሚያአሕርመው ወደ ሚና ወጣን በስምንተኛው ቀን ማለት ነው እና አብረን እንሰራ ነበር ሸሪካው ጋር ድርጅቱ ያሰራናል ማለት ነው አብረን እየተንቀሳቀስን እንሰራ ነበር መካስ ካለን ድረስ በየዙዮፍ ራማን ባሉበት ቦታ በመኪና እየሰርን ዘምዘም እናከፋፍል ነበር በዋነነት ከሀጅ በፊት የነበራችሁ ስራ ይሄ ነው ዘምዘሙን ማከፋፈል ራሱ አህርመን እንሰራ ነበር አህርመን እንሰራ ነበር ያው እንግዲህ በሐጅ መሰረት እዛው እየሰሩም ሐጁን ማድረግ ይቻላል በወቅቱ ተስሪሕ ምናም እንደዚህ ፍቃዱ ነበር ነው ያንን አደረግን ከዚያ እንግዲህ ያለውን ሁኔታ ከመጀመሪያ እስከ መጨረሻ ድረስ ብዙም አልተደነጋገርን በፊት እዛው ስለቆየሁ ጓደኞችም ስላሉ ቦታውን ያው እንደምናውቀው ቦታ ነው አረፋን ብቻ ነው ያላየ ነው እንጂ ሚናን ሙዝደሊፋ ነው ያላየ ነው ያም ብዙ ሩቅ አደለምይ ጠዋፉ ይሄ ሳዩ ለእናንተ አዲስ ነው እኛ እንደ አዲ ነው ማለት ነው ቦታውንም ራሱ አካባቢው ማለት ነው የምንኖረው ስንት ዓመት ማለት ነው ከስንት ዓመት ነው ማለት ነው ነው ይሄ ሀጅ ስነስርዓት በምታደርጉበት ወቅት መቼ ላይ ነበር ማለት ሳውዲ ከቆያችሁ ከዓመታት በኋላ ነው ታስታውሱት ከሆነ ማለት ነው እድሉ የተገኘውና መጀመሪያ ሀጅ ያደረጋችሁት ምናልባት አመት ሳይሞ ላይ ነው ሀጅ ያደረግኩት ከጅ ወቅቱ ስድስት ወር እንደዛ ቀደም ብ ነበር ሄድኩት እዛ ስራ ላይ ሆነን እየሰራን እያለን ጅ መጣ አልምዱላ ያንን ጅ አደረግን ማለት ነው ይሄ ሀጅ ጉዟችሁ ምን ይመስል ነበር እንደው ከመጀመሪያው 8 ከስምንተኛው ቀን አንስቶ እስቲ እስከ እስእያመት ድረስ ያለውን ሂደታችሁን እስቲ አስቃኙን በዚህ ሂደት ውስጥ ደግሞ ያሉ ልዩ ገጠመኞች ካሉ ለሰዎች ትምህርት የሚሆኑ ስህተቶችም ሊሆኑ ይችላሉ አንዳንድ ሰዎች የሚሰሯቸው ስህተቶች በጣም አስገራሚ የሆኑ እና አንዳንድ ህጉን አለማወቅ የሀጅን ብዙ የሚያሳየው ነገር አለ ይህን ካልከኝስ በቅድሚያ ምንድን ነው ያየሁትና ከተሞክሮ የሚያገኘሁት አብዛኙ ሰው ከዚህ መሄዱን እንጂ የስራው ጉዳይ አያሳስበው መሄዱ ብቻ እንደም አንዳንድ ጊዜ አይታችሁ እንደሆነ ሁለት ቀን ሶስት ቀን ሲቀረው እድሉን ካገኘ ዝም ብሎ ብድግ ይላል ምንም ማዕሉማት የለውም አንድ ሰው እኳ አንድ ሀገርን እንኳን ለመጎብኘት አንድ ድርጅትን ለመጎብኘት እኮ የሆነ ነገር መረጃ መያዝ አለበት ይህንን አለማወቅ በጣም ሰዎችን እየጎዳ አይቻለሁኝ እዛም ሲደነጋገሩና ሲደነባበሩ ያየሁት ነገር ያለው እንደውም ከማወቅም መሰረት ማወቁ ብቻ ሳይሆን እንዲሁ ቁንፅል የሆነ ሳይሆን ከሚያውቁ ሰዎች ጠጋ ብሎ ሐጅን በተመለከተ ሐዲሱ ጃቢር ብን አብድላህ በጣም ሰፋ ያለና አካቷል የሚባል ሐዲት አለ ያንን መሰረት አድርገው ሰዎች ቢያውቁ ጥሩ ነው አለበለዚያ ግን ከዚህ ብለው ሄዱ ምንም እንደሚደረግ አይታወቅም ሰዎች ሲሄዱ ይሄዳሉ ሲቀመጡ ይቀመጣሉ ፈርዱ የት ነው ዋጅባቱ የት ነው ሙብጢላት መሕዙራቶች አሉ ያንንት ነገር የማያደርግበት ሁኔታ ስላለ ሰውየው ከመሄዱ በፊት ጠንቅቆ የተወሰነ እንኳን ቢሆን ማዕሉማት ሊኖረው ይገባል ለምሳሌ የሐጅ ስራዎች ሶስት አይነት ስራዎች ናቸው ያሉት አዎ ተመቱዕ ቂራን ኢፍራድ ሰውየው ሲሄድ እንኳን ምን አስቦ እንደሚሆን ብዙዎቻችን አናውቅም እዚህ ሲአህርምም ምናልባት ሰው አብሮት ጓደኛ ካለ ሊነግረው ይችላል አለበለዚያ ግን ዝም ብሎ ታጥቦ ነወይቱ ለሐጅ ሊሆን ወይም ደግሞ ተመቶዑን ወይም ቅራንን አያውቀው ይሄ አሁንም እምለው አንድ ሰው ለሐጅ ሲያስብ ከርሞ አስቦ ከሆነ ከዛሬ ጀምሮ ኪታቦችን ማጥናት የሚያውቆችን ሰዎች መጠየቅ ማዕሉማት ሊኖረው ይገባል ከዚሁ ሲነሳ ጀምሮ ቀብለል ልኢሕራም ማለት ነው ከዚ እንግዲህ ያንን ካደረገ በተወሰነ መልኩ ከሰዎች እያየ የትኛው ነው ፈርዱ የትኛው ነው ሱናው የትኛው ነው ይሄ ቦታ እያለ እንኳን መጠየቅ ይችላል ሙሉ በሙሉ ካላወቀ ግን ምን ብሎ ይጠይቃል ያላወቀ ሰው ማለት ነው እና ከዚም ባሻገር ደግሞ ጥሩ ተጅሪባ ያለው ጓደኛ ብይዝ ጥሩ ነው እኛ እንግዲህ ያው የረዳን ምንድን ነው እዛ እዚህም የተወሰነ ማዕሉማት አለን በፊቅሁም በሐዲቱም በኪታብ ደረጃ ማለት ነው ወደ አመል ስንለውጠው ትንሽ ሰዎች ጋር ደግሞ የመግባባት ሁኔታ ስላለ መጠየቅ እንኳን እንችላለን መጠየቅ እንችላለን ያንን እየጠየቅነ በፊትም ስለተረዳነ ብዙ ያሸገረን ነገር የለም እንግዲህ ያው ስራ እዛው አካባቢ ስለሆነ ስምንተኛ የሙተርያ ላይ ኤሕራም አደረግንና ቀጥታ ረፋድ ላይ ወደ አምስት ሰዓት አካባቢ ወደ ሚናን ነሄር ነው ዱድ አለው ሚና ዱድ አለው የሚታወቀ ምልክት አለው እዛ ውስጥ ነው ማረፍ ያለብህ ሂደን አረፍነ እዛ መቸም የሰዑዲ ስራ የምንሰራለን ረካዕ ነው ያሁሉ ሰው እያለ ውሃ ችግር የለም ምግብ ችግር የለም በቃ ሁሉም ነገር ረካ ነው ሰውየው ዒባዳ ካደረገ ምንም ነገር ማ ይሄ ምሆን አይብ ነው እንደ ያላህን ስጦታ የሚያሳይ ነው ይሄ በረሃ ሆኖ ያሁሉ አትክልት ያሁሉ ፍራፍሬ ምግቡ ሲመጣ ያ ሁሉ ምግብ ከዛ የሚበቅል የለም ይጅባይ ላይ ና ربي اني اسكنت من ذريتي بواد غير ذي زرع عند بيتك المحرم يا رب آه. نبي الله ابراهيم عليه السلام ايه نون انجد من الم... من مين إيه غير ذي زرع عند بيتك المحرم ربنا ليقيموا الصلاه فاجعل افئده من الناس تهوي اليه من علاج ايه بت بغاد يميتايو انجد ايه هنا طازج كله نجر طازج هنا تكسونه ازاي يجي ينال يفلقوت نجر ما عادت يشكر

ሁሉም ነገር የተሟላ ነው አላ ስብን ተላ እሱ አስተካክሎት ነው በሰው ነው ብዬ አልገኝት እንግዶች ናቸው ያንንም ቤቱንና ቦታውንም አላ ስብን ተላ ለሰዎች እንዲመች አድርጎ ነው ያስቀምጠው እንግዲህ የፊቱን አላ አለም እኛ ያየነው ነው እንግዲህ ያ ነው ሚና አደርን ሁርን ዓስርን መሪብን ዒሻን ሱብሒን ሚና ላ ነው ጀምዕ የለም እዛ ላይ ስግር ነው ማለት ነው ነቢ ስላም በዛ መልክ በዛ መልኩ ስለሆነ ማለት ነው ሱብሒን ሰግደን ግን ቀጥታ ያመራ ነው ወዴት ነው ወደ አረፋ ነው አረፋ ቀስ ብለን ሁሉም ለበይ ከአላሁመ ለበይክ እያለ ጎን በጎን እየተጠያየቀ እየተደጋገፈ ግፊ የለ መሮጥ የለ ምን የለ ስርዓት መተዛዘኑ እንደዚህ ብሎ ሲራሱ ለመደገፍ ነው የሚፈልገው አስቅድሞ አንተን የተለያየ ሀገር ዜጋ ነው ደግሞ በቋንቋ በምንማይግባባአይግባባ ሁሉም ራሱ ቪክሮን ይላል እኛ ሄድን መስጂደን ነሚራ የሚባለው ትልቅ ቦታ መስጂድ አለ አረፋ ማለት ነው አረፋ ጫፍ ላይ ነውዱድ ነውእዛ ወደ ዓረፋ ዱድ ላይ ነው እዛ ቆየን ባዳ ቁርአን እየቀራን ክር እየዘከርን ዱ እያደረግን ቆየን ሁር ሲደርስ

ጥሩ የሆነ ጥባ ተደረገ ከዚያ በኋላ ግን ወደ ተራራ ወደ ላይ ወደ ጀበላ አረፋ ነህር ነው ከሰዓት አንፃር ከጀበል አረፋ እናነሳና በጣም ትልቅ የሆነ መሽሃድ ነው ይሄ የአረፋው ቆይታ የዓለም ህዝብ ማለት ከዓለም ህዝብ የተወጣጣ አላ ስብን ተላ ራህመት መፊራ ፈልጎ አንድ ቦታ አንድ ሜዳ ላይ የሚሰባሰብ ህዝብ ነው አላህም ይባሄ ቢሄ ላይከቶች ጋር እንግዲህ እነዚህን ይንፈልገው የመጡ ባሪያዎች ናቸው ብሎ ትልቅ ሽልማት ትልቅ እውቅና የሚሰጥበት ቦታ ነው ይህን ቦታ በደንብ ከረፍት በኋላ ተመልሰን የምናየው ይሆናል የተለያዩ ክስተቶችም ሽህ የሚያነሱልን ይሆናል ውድ ተመልካቾች ከአፍታ ቆይታ በኋላ ተመልሰን ከአረፋ በመነሳት ከዘጠነኛውና ትልቁ የሐጅ መገለጫ ከሆነው አልሐጁ ዓረፋ ካሉበት ከዚህ ትልቅ ቀን አንስተን

ውድ ተመልካቾች ከአፍታ ቆይታ በኋላ ተመልሰናል ከሸክ ሙራድ ጋር እያደረግነው ያለነው ቆይታ በመጀመሪያው ክፍል ላይ ከአፍታ ቆይታ በፊት በነበረን ቆይታ የሀጅ ገጠመኛቸውን በምን መልኩ ሀጅ አላ ስብን ተላ እንደወፈቃቸው እዛው አካባቢ በተለይ ሚና ላይ ከሀጅ ጋር የተያያዘ ስራ ይሰሩ እንደነበረ አይተናል ይሄ እንደውም ድርብ የሆነ ስጦታ ነው ብዬ ነው የማስበው ሀጅን ማድረግ የአላህ እንግዳ የሆኑ ሰዎች ለሀጅ የመጡ ሰዎችንም ሀጃቸውን በተገቢ ሁኔታ እንዲፈጽሙ ለእነሱ ክድሚያ መስጠት ማለት አብሮ አላ ሁለት ሽልማቶችን ሸልሟችኋል ብዬ ነው ማስበውእናም ትልቅ ነገር ነው አረፋ ላይ ነበር ያቆም ነው መስጅድ ነሚራ የነበራችሁ ቆይታ ይተናል ሁለቱን ሰላቶች ዙሁርና አስርን ጀምዓ አድርጋችሁ ከስሩ ተደርጎ ሁለት ረካዓ እንዲሁም ደግሞ አንድ ላይ የተሰገደበት ሁኔታ ይው እሱናም ነቢ ስላ ስለም በዛ መልክ ስለመጣ ትልቅ የሆነ ምክር ደግሞ አለ የአረፋ ሁጥባ አሁን ላይ እንደውም በብዙ ቋንቋዎች በጣም በርካታ በሆኑ ቋንቋዎች ነው የሚተረጎመው በየሬዲዮኑ በየምናምኑ ይሰራጫል ያው ስለማይደርስ ድምፅም ራሱ እና ይህን መውቅፍ ሰብሰብ አድርገን አረፋ ላይ የነበረው መስሀድ የዱዓውን ሰው ተራራ ላይ የሚወጣ አንዳንድ ስህተቶችም አሉ የግድ ተራራ ላይ ካልወጣን

አልሐጁ ነው ያሉ ነቢዩ ለ ላት ወሰላም ዋናነቱን ነው ሌሎችም ስራዎች አሉ ግን በዋናነት ለመመልከት አልሐጁ አረፋ ነው እና ይሄ ቦታ እንግዲህ ስብናላህ በጣም አላህ ያከበረውና የመጨረሻ አላ ስብን ተላ አልየውመ አክመልቱ ለኩም ዲነኩም አትመምቱ ለይኩም ኒዕመቲ ወረዲቱ ለኩም ልእስላማ ዲና የሚለውን አያት ለነቢዩ ለ ሰላት ወሰላም ብስራት ያወረደበት ቦታ ነው እንደው አንድ ይሁዳ ለዑመር መጣና እናንተ ማዕሸር ልሙስሊሚን አንድ አያት አለች እሷ በእኛ ላይ ወርዳ በነበረ ያንን የወረደችበትን ቀን በአል አድርገን እናከብረው ነበረ ፈማሄ ብለው ሲጠይቁት አሊየው አክመልቱ ለኩም ዲነኩም አትመምቱ ሌይኩም ኒዕመቲ ወረዲቱ ለኩም እስላ ዲና ይሄ ቦታ ማለት ይሄ አያማ ማለት ቦታውንም ቀኑንም ሰአቱንም ምን አውቋለሁ አሉ ዑመር ላሁ ተላ አንሁ ማለት ነው እና ይሄ አያት የወረደበት ነቢዩ ለ ሰላት ወሰላም ትልቅ መልእክት ያስተላለፉበት ሐጀት ልወዳ ላይ እዛ ላይ ብዙ መልእክት ያስተላለፉበት የስንብታቸው አዎ ምናልባትም ከአሁን በኋላ ላላገኛችሁ ይችላለሁ ብለው ትልቅ ሰፊ ጥባና ዘርፉ ብዙ የሆነን ጥባ ያደረጉበት እና ቦታ ነው እንግዲህ ከመስጅደነ ሚራ ወጣ ስንል ተራራ አለ ድንጋይ የሚበዛበት አለ ነቢዩ ለ ስላት ሰላም መካከል ላይ ነው የቆሙት እግመላቸው ላይ ሆነው ነው የቆሙት ያ ቦታ አመች ነው ብትቀመጥበትም ብትቆምበትም አመች ነው ሰዎች ግን አንድ ጊዜ ድንጋው ላይ ይንጠለጠላሉ ሁለት ሌላው ደግሞ ላይ ይወጡና እዛ እንደመሰሶ ከቆመችው ላይ እዛ ላይ የሚያደርጉትን አላሁ አለም እዛ ካልወጣን ብለው ይታገላሉ አመቻ አይደለም ለመውጣትም እኮ አስፈላጊም አይደለም እና መሆን ያለበት ምንድን ነው ያችን ሰዓት እንግዲህ ከዘዋለ ሸምስ ፀሐዋ ከተዘነበለች ጀምሮ እስከ ወሩበ በሸምስ ድረስ ዱዓ ማድረግ ዚክር ማድረግ ምናልባትም አንድ ሰው እኮ እድሉ አንድ ብቻ ሊሆን ይችላል ያንን ማድረግ ነው ያለበት አልሐምዱሊላህ ከሞላ ጎደል እኛ እንግዲህ ጓደኛሞች ሆነን ያንን ነገር ነበር አንድኛችን እንኳን ስናወራ አንተ ይህንን ሰዓት እኮ ድግማ አታገኘውም እየተባባልን ሁላችንም ደረሳዎች ስለሆነ ይደ ተመካከርንና ማንኛውም ሰው ጊዜውን እንዳያባክን አድርገን ነበር አላ ስብን ይቀበለን እንጂ ያደረግ ነው ማለት ነው ቦታው አመች ነው የሰው ሰራሽ ዝናብ ራሱ ካፊያ ነገር ይከፋል ሙቀት የለምወቅቱ እንደም አካባቢ ብዙ ጊዜ ሀጅ የሚደረግበት ወቅት ሙቀት ይበዛል ይበዛ ይሄ ግን የተፈጥሮ ዝናብ ስለንትን ስለሚል ቀዝቃዛ ነው ምንም የሚያሻቀብ ነገር የለውም ድዋው ማድረግ ከዚም ቁርአኑ መቅራት ነው አንዳንድ ሰዎች እንዳልኩህም ተራራ ላይ ካልወጣን ይላሉ ደግሞ ድንጋው ላይ ቁጭ ካላን ይላሉ ሌሎቹ ደግሞ ቀረፃ ላይ እንግዲህ እዛ ሰዓት ላይ ሆኖ ቀረፃ ያንንም ይህንንም ወደዛ ማየት ወደዚህም ማየት ይሄ እንግዲህ ተገቢ ያልሆነ ስራ ነው ሐቂቃ እዛ የሄዳቸው ሰዎቻችን ያችን ሰዓት በዱዓና በዚክር ማሳለፍ እንጂ ቀረፃ ምን አስፈለገ እንኳን እዛ ቦታ ላይ ሌላም ቦታ ላይ አስፈላጊ አይደለም ነበር እንደገና በወሬ እንደገና ዙሪያውን እዚም እዚህም ለመጎብኘት የሚሞከርበት ሁኔታ አለ ይሄ ስተት ነው ስተት ነው ያንን ሰዓት ዘዋለ ሸምስ አህዋ ከተዘነበለ ና እና ጀምዓ አድርገን ከሰግርን በኋላ እስከ ድረስ እዛ ቦታ ላይ መቆየት አለበት እስከ ሩባ ሸምስ ድረስ ግን አንዳንድ ሰዎች ገና ፀሐዋ አስር አካባቢ ሲደርስ መመለስ የሚጀምሩ ሰዎች አሉ እዛ ሩ ሸምስ ድረስ መቀመጥ ዋጅብ ነው ዋጅብ ነው ምናልባትም ሳትገባ ከተመለሰ ደም ሊወጅብበት ይችላል እና ይህንን የማያውቁ ሰዎች አሉ ልትገባ ስትል ቸኩሎ የሚመለሱ አሉ ይሄ ተገቢ አይደለም አሁንም ሰዎች ጥንቃቄ ሊያረጉት የሚገባ ጉዳይ ነው ከዛ በኋላ ፀሐይ ሲገባ መሮጥም የለም ቀስ ብሎ ወደዚያው ወደ መጣንበት ወደ ጦሪ ሚና እንሄዳለን መንገድ ላይ ሙዝድ ልፋ መጀመሪያ ከሚና ስንመጣ አልፈነው ነው የምንሄደው ምንም ነገር አናርፈ ላይ معرف يلم كعرفة من السنة كعرفة سنة من السنة عندهم النبي عليه الصلاة والسلام خالف بهذا أهل مكة يمكة سويت سبعة أم كبريسة وتنا وده زم سيه دراسة زائر فنبر بدرو سرعات بدرو سرعات هاي تمارس النبي عليه الصلاة والسلام من جن زائر فلو سيد بلو سيد أبو قاتشوا ألفو عرفات أجبنا يعرفوا تمارسنا بس زاس مبلل سجن مزدلي فاي مبال بوتا على الزاسوتش كسبلو ربي كده بعهنو ساعات ما كنا በዛን ጊዜ ነቢዩ ለ ሰላት ወሰላም ግመላቸውን ክፍተ ሲያገኙ ለቀቅ ያደርጉላት ነበረ እንደገና ደግሞ ሰዎች ገፊ ሲሆን ቃጫውን ይህን ይይዙና ትንሽ ጋብ እንድትል ያደርጉ ነበረ አቀበ ሲሆን ደግሞ ለቀቅ ያደርጉላት ነበረ በጣም እንዲያትጨናነቅ ቁልቁለ ሲሆን ያዝ ያደርጉ ነበረ በዚህ መልኩ ረጋ ብሎ ነው እንደውም ነቢዩ ለ ሰላት ወሰላም ያቆውም አሰኪነ ተሰኪና አሰኪነ ተሰኪና እያሉ ይመክሮ ነበር ቀስ በሉ ቀስ በሉ መሆንም ያለበት ይሄ ነው አሁን ላይ መሪብና ሻ ጀምሁወደዛለመጣ ነ በዛ ሁኔታ ላይ ቀስ ብሎ ተቸኮለም አልተቸኮለም እዛ ነው ሚና ኖ ይደረሳል ምናልባት አንዳንድ ሰዎች አሁን ላይስፈለይ የሚያልፋቸው ሰዎች ስጋት አላቸው ሻ እንዳያልፋቸው የሚል ሰውም ተንጠባጥቦ ይቀራል ናም አይ ምንም ይሁን ምን እንደው ብትተአኸርም ቦታው ቅርብ ስለሆነ እስከንስፈለይን እስከንስፈለይን አይደርስም እና መሆን ያለበት ቀስ ብሎ ሂዶ እንዶ ረዝም ቢረዝም አራት ሰዓት ይደረሳል ቀስ ብለን ሄርንና እዛ ቦታ ላይ ሙዝገሊፋ ላይ ደረስና አሸዋ ነው መስጅድ የለ ቤት የለ ምን የለ አንተ ምጣፈህን ብቻ እዛ ሸዋ ላይ አንጥፈህ መተኛት ነው እንግዲህ ሁሉም ትልቅ ትምህርት አለው በተለ ዘሌፋ ብዙ ሰው ደሞ ደስ ይላል አልብታው ምን አሸበው ከፍራሽ የተሻለ ነውደስካፍ አለ ሙሉ ቀን የተባለው እንደ ዛ ስትተኛ ትንሽ ሰዓት እስከ ፈጅር ድረስ ስተተኛ በቃ ሀይ ሆነ ነው የምትነሳው ጠዋት እዚያ እናድራለን እንግዲህ እዚያ ከደረስን በኋላ እንግዲህ መሪብ አልተሰገደም መሪብ መንገድ ላይ ያልፍና

ያንን ሰግደን አርፈናድር ጠዋት ላይ እንግዲህ ተራራለች ትንሽ ተራራለ የሙዝደሊፋ ማለት ነው ወደዛ ወጣ ብለን ዱ የተወሰነ እናደርጋለን ከዛ በኋላ ወደ ሚና የምንመለሰው አንዳንድ ሰዎች ግን ሌሊቱንም ተጉዘው ሚና ያድሯሉ። ግማሾቹ ከግማሽ ቀን ሌሊት በኋላ ተነስተው ወደ ሚና የሚሄዱ አሉ ይህ ሁሉ እንግዲህ በጣም አሸጋሪ ነው ደካማ ሴቶች ሽማግሌዎች በሽተኞች ከዘሕማው ለመውጣት ቀድሞ መሄድ ይፈቀድላቸዋል አለበለዚያ ግን ሰውየው ጤናማ የሆነና አቅም ያለው ሰው መጠበቅ አለበት ሲነጋ ነው መሄድ ያለበት ማለት ነው ይህም አንዱ ስህተት ነው ሚና ስናቀና ነው ወደ ሚና ደሊፋ እች ማለት ነው ይሄ የውመል ነህር ወይም ደግሞ የውመልዒድ ነው በእኛ ማለት አስረኛው ቅን ፈጅር ሰግደን እዛው ቆየታልነ ትንሽ እና ልትወጣ ስትል ረጋ ተብለው ነው የሚከደውም ቀድሞ የሚሄዱ ሰዎች ግን ፈጅር ከመስገዳቸው በፊት ወይም ደግሞ ቀድሞ የሚሄዱ ሰዎች ይሄ አያል አስፈላጊ ነው ችግሩ ምን መሰላችሁ አንድ ላይ ይሄዱና የማያውቁ ይሆናሉ ወይም ደግሞ የሚያውቁና የማያውቁ ስለሆኑ ከጉድኛችን አንለይም ስሩ ጓደኛቸው እንዲሄደ ዝም ብሎ ይሄዳል ይሄ ችግር ስለዚህ የሚተዋወቁ ሰዎች ሀጅን በትክክል አድርገን መምጣት አለብን ብለው ነው መሄድ ያለባቸው ስንሄድ መንገድ ላይ ጠጠር እንትን አልንለቀምንና ይዘን ወደ ሚና ስንል በዚያን ቀን አንድ ቦታ ላይ ጠጠሪቱ ወረወራል ጀምረተ ለአቀባ ማለት ጀምረተ ለአቀባ እንደደረስን ቀጥታ ጀምረተ ለአቀባ ሰባት ጠጠር ወረወርን ማለት ነው ከዚያ በኋላ የመላጫ ቦታ አለ ወደ ዛሄርንና ራሳችንን ተላጨን ልብሳችንን ቀየር ይህ እንግዲህ አተሐሉለ ነው የሚባለው ያንን ደፈታ ማለት ነው መፈታታው ያንን እንግዲህ ሁሉም ነገር ተፈቀደልን ጥፍራችንን መቁረጥ ራሳችንን ተላጨን ልብሳችንን መቀየር እንችላለን በዛኑ ሰዓት ማለት ነው ከዛ በኋላ ያው እርዱ በፊትም ተሰጧል ያው የራሱ የሆነ የሚያዘጋጅ አለ ገንዘቡ መክፈል ብቻ ነውቦታው ስለማይመች ስለማይመች እንደገና ደግሞ ሰውም በሌላ ነገር መሸል ይሆናል ቦታውም ይቆሽሻል ሰራተኛ አለ ቦታ አለ አላ ስብን ተስር አድርጎላቸዋል ከዚ በኋላ ይሄን ካደረግን በኋላ ወደ ሐረብ ነው የመጣ ነው በዛን ለት ማለት ነው ጠዋፈ ሊፋበለ ያንን ተመለስንና እና በዛን ሰዓት ላይ በጣም ግፊ ይበዛል ቀስ ብለን እየተረጋጋን ምን ብዙ ሰዓትን ቢፈጅብንም ጠዋፋችንን አደረግን የአስረኛው ቀን ማለት ነው ከዚ በኋላ ዙሁራችንን ሰገን እዛም ላይ ጥባ አለ አዳራችንን ወደ ሚና ነው የተመለስ ነው ተመለስአያመተሽሪቅ ነገ ስለምንወረውር እዛ ማድር አለብን ሚና ላይ ማለት ነው አስራ አንደኛውን አስራ ሁለተኛውን ከተቻለም ደግሞ አስራ ሶስተኛውን ለመወርወር ሚና እየታደረ ነው ዙረን እዛው ሚና በኋላ አስራ አንድን ተመለስን ማለት በዚህ ጨረስን ሁሉን ነገር ላይ እንግዲህ ተዘጋጅተ ብለን ስናበቃ ወደ ጧፍል የሚያደረጉ ሰዎች አሉ እዚ አካባቢ እኛ ግን ለመምጣት ስላላስብ ነው ጧፍል ወዲ በዚህ መልኩ የሀጅ ስራ ተጠናቀቀ ማለት ነው እንግዲህ ዋና ስራ ከየው መተርያ ከስምንተኛው ቀን ጀምሮ ዘጠነኛው አስረኛው ረሜል ጂማር ደግሞ ሶስት ቦታዎች ናቸው የሚወረወሩት ጀምረተል ዑላ ጀምረተል ውስጧ ጀምረተል አቀባ

መጀመሪያውን ማወቅ አለበት ጠጠር ረምላይ ላይ በጣም በዛን ሰዓት በጣም ግፊ ነበረ ጥሩ ያልተመች አሁን ተመቻችቷል የተሻለ ሆነ ሆኗል የሚመጣው ሰውና የሚመለሰው ሰው ለመወርወር የሚገባውና እና የሚመጣው ሰው በአንድ ቦታ ነበረ በጣም ችግር ነበረ በዛን ሰዓት አሁን የተሻለ ሆኗል እና የሚወረወረው ነገር ሰውየው እዛ ሆኖ እዛ ማዶ ሰው ብዙ ነው ሶብር አድርጎ እየተጠጋ በመወርወር ፈንታ አስቅድሞ ከፊቱ ሰው እያለ በሩቅ የሰው ራስ ነው የሚመታው የሰው ሰው አለ የሰዎች ራስ እንትን ይላል እዛ ቦታ ላይ ሳያርፍ እዚህ ነው የሚያርፍ ይሄ ጥንቃቄ የሚያስፈልገው ጉዳይ ነው በዚህ አጋጣሚ ከሰዓታችንም አንፃር ። የምታነሱልን ለየት ያሉ ገጠመኞች አሁን ከጠጠሩ አካባቢም ውርውራው ላይ ብዙ ገጠመኞች ይኖራሉ ሰው የሚጎዳበት ትላልቅ ነገር የሚወረውርም አለ ሸጣን እያለም ትን ይላለ ጠዋፍም ላይ ሊሆን ይችላል አራፋ ላይ እንደው ማይረሱት ገጠመኝ አስር ዓመት ሂደት እንደ ያችን ገጠመኝ የማይሏት ነገር መዝጋያ እናደርጋት እንግዲህ ጊዜውም ረዘም ስላለ ለት ነገር ሊኖር ይችላል ረሜል ጅማር ላይ ጫማቸውን እያወጡ የሚወረውሩ ሰዎች አሉ ጫማቸውን ማለት ነው ሸይጣንን እየመታሁ ነው እያሉ እንደገና ደግሞ ከመሬት ላይ ትላል ያገኙትን ነገር እንጨትም ሆነ ምንም ሆነ ሀይላንድ ሆነ እያነሱ ወደዛ ይመሩ ይሄ ተገቢ አይደለም ጠጠሮች አሉ ሚትላ ሀያሶል ከዝፍ ነው የሚለው በጣም ትናንሽ የሆኑ በጣም ትላልቅ ያልሆኑ በጣም ደሞ አሸዋ ያልሆኑ መካከለኛ አሉ እነዚን ሰባት ጠጠሮች አንድ ቦታ ላይ በትክክለኛ ቦታው ላይ እንዲገባ አድርጎ መሮል ሁለተኛውም ላይ ሶስተኛውም ላይ በዚህ መልኩ ነው መወረር ያለበት እንጂ ሩቅ ሆኖ የሰው ራስ መጥቶ እንዲመለስ እንደገና ሰዎችንም አዛ ማድረግ ይሄ ተገቢ አይደለም እዛ ላይ እንግዲህ መጀመሪያ መሰረቱ ነብዩላ ኢብራሂም አለህ ሰላም ጀመሩት ከዛ በኋላ እዚህ ላይ አሁን ሸይጣን እየመታው ማለት አይደለም የዛቸውን ሱና አላ ስብን ተላ ህያው እንዲሆን ስላዘዘ ያንን ነው የምናደረገው እንጂ አሁን ሸይጣንን እየመታና ለመሆኑን ሁሉም ሊያውቀው ይገባል ማለት ውድ ተመልካቾቻችን ከሽክ ሙራድ ዑመር ጋር እያደረግ ነው የነበረ ከሐጅ ልምዳቸው አንጻር እያስቃኙን ነበረ ከዓመታት በፊት በሐጅ ጉዟቸው ላይ ከየውም ተርያ ጀምሮ እንዲሁም እስከ አያም ልሚና ድረስ የነበረውን የሐጅ ጉዞቸውን ከዛ በፊትም ከሐጅ ጋር ተያያዥነት ያላቸውን ወጎችን ወደ እኛ ሲያደርሱ ነበረ ይህ ፕሮግራማችን በዚህ ብቻ ያበቃም ሌሎች ከሀጅ ጋር በተያያዘ አላ የወፈቃቸውን ያላ እንግዳ የነበሩ ዩፍ ራሕማን የነበሩ የአላ ስብን ተላ ባሪያዎችን እንግዳ አድርገን ወደ እናንተ ወጎቻቸውን የገጠማቸውን ገጠመኞች ወደ እናንተ የምናደርስ ይሆናል እስከሚቀጥለው ፕሮግራማችን ድረስ ወሰላሙ አለይኩም ወረመቱላ وبركاته. وعلي. يا راحلين إلى منى بقيادي هيجتموا يوم الرحيل فؤادي سرتم وسار دليلكم يا وحشتي الشوق أقلقني وصوت